ሰላም ሰላም እንዴት ናችሁ የቻናሌ ቤተሰቦች በዚህ ቻናል የተለያዩ ጠቃሚ የጤና መረጃዎችን ያዙ ቪዲዮዎችን ለቀቃሉ ቤተሰብ ያልሆናችሁ ሰብስክራይብ በማድረግ ቤተሰቡኑ ቪዲዮ ስለቀቀድሞ እንድደርሳችሁ የደወል ምልክቷን መጫን እንዳይረሱ ዛሬ ድግ በጣም ወሳኝ ስለሆነ ሐሳብ ላወራችሁ መጥቻለሁ እሱም የግብረ ስጋ ግንኙነት ለሰውነታችን ያለው ጠቀሜታ ይሆናል ይሄ አዲሱ ቻናሌ ነው ይሄን ቪዲዮ ከመጀመራችሁ በፊት ላይክ እና ሼር በማድረግ ለሌሎች አድርሱልኝ በዚህ ቪዲዮ አንድ መቶ ላይክ እና ሼር ካገኘው በቂ ነው ላለው ላይክ ያደርጋችሁ በቀጥታ ወደ ሐሳቡ ገባለሁ የግብረ ስጋ ግንኙነት ሁላችንም እንደምናውቀው ለወሲብ ስሜት እርካታን ይሰጣል ይሁን እንጂ ጤናማ የጾታ ግንኙነት በርካታ የጤና ጥቅሞች እንዳሉት ያውቃሉ በዚህ ቪዲዮ ጠለቅ ያለ መታወቅ ያለባቸው የጤና ጥቅሞቹን አቀርብላችኋለሁ ቀጥሎ የሚቀርቡ ሐሳቦች ሁሉ በሳይንስና በብዙ ጥናቶች የተደገፉና የተረጋገጡ በመሆናቸው የሚታመኑ ናቸው ዛሬ ከነዚህ ጥቅሞቹ መካከል ዋና ዋና የተባሉ 8ቱን በዝርዝር እንመለከታለን የመጀመሪያ ጥቅሙ ጤናማ የጾታ ግንኙነት የሰውነታችን በሽታን የመከላከል አቅምን ያሻሽላል በሳይኮሎጂ ሪፖርቶች ላይ ታተመው ጥናት እንደሚያሳየው በሳምንት ከአንድ እስከ ሁለት ጊዜ የግብረ ስጋ ግንኙነት ማድረግ የሰውነትን በሽታን የመከላከል ስርዓትን ከፍ ያደርጋል በሳምንት ከአንድ እስከ ሁለት ጊዜ የግብረ ስጋ ግንኙነት የሚያደርጉ ከማያደርጉ ሰዎች ጋር ሲነጻጸር ኢሚኖግሎቢን ኤ በተሰኘ በሰውነታችን የሚገኝ ጸረ ባክቴሪያ 30% ጭማሪ እንዳሳዩ ተደርሶበታል ይህም ለሰውነታችን በሽታን የመከላከል አቅምን በመስጠት የተለያዩ ኢንፌክሽኖች በቀላሉ እንዳያጠቁ ያደርጋል ማለት ነው። ሁለተኛው ጤናማ የጾታ ግንኙነት ለልብ ጤና እጅጉን ይጠቅማል። የደም ግፊትንም ይቀንሳል። የልብ ስራን የሚጨምሩ አካላዊ እንቅስቃሴዎች ለጤና አስፈላጊ ናቸው። እናም የልባችንን ጤንነት ለመጠበቅ በሳምንት ከ3 እስከ 5 ጊዜ የአካል ብቃት እንቅስቃሴ ማድረግ አለብን። እንደ እድል ሆኖ የልብ ስራን ከሚጨምሩ አካላዊ እንቅስቃሴዎች ውስጥ የግብረ ስጋ ግንኙነትም አንዱ ነው። ልክ እንደ ኃይለኛ የአካል ብቃት እንቅስቃሴ የጾታ ስሜት መነሳሳትም የልብ ምትን ይጨምራል። ወንዶች ከሴቶች በተሻለ ይህን ጥቅም እንደሚያገኙ በጥናቶች ታይቷል። በዩኤስኤ ጆርናል ኦፍ ካርዲዮሎጂ የወጣ አንድ ጥናት እንዳመለከተው በ50ዎቹ የእድሜ ክልል ውስጥ የሚገኙ ወንዶች ቢያንስ በሳምንት 2 ጊዜ የግብረ ስጋ ግንኙነት የሚፈጽሙ ከሆነ ለልብ መመጋለጥ እድላቸው አናሳ ነው። እንዲሁ የግብረ ስጋ ግንኙነት ለሴቶች የደም ግፊትን ይቀንሳል። በቅርብ ጊዜ እድሜያቸው ከ57 እስከ 85 በሆኑ ሴቶች ላይ በተደረገ ጥናት መሰረት የግብረ ስጋ ግንኙነት ለደም ግፊት የመጋለጥ እድላቸውን አነስተኛ አድርጓል። የደም ግፊት መጨመር ለልብ ድካምና ለስትሮክ ተጋላጭነትን ብቻ ሳይሆን የብልት መቆም ችግርንና የወሲብ ፍላጎትን ዝቅ እንደሚያደርግ ይታወቃል። ስለሆነም ጤናማ የወሲብ ግንኙነት ከዚህ ሁሉ የጤና ችግር የመጠበቅ አቅም እንዳለው ጥናቶች ያረጋግጣሉ። ሶስተኛው የፕሮስቴት ካንሰር ስጋትን ይቀንሳል። በዩናይትድ ስቴትስ ውስጥ በወንዶች ላይ በብዛት ከሚታወቁ ካንሰሮች ውስጥ ፕሮስቴት የተሰኘ ሰውነታችን ክፍል ካንሰር አንዱ ነው። ጤናማ የወሲብ ግንኙነት እጅግ በጣም አስከፊ የሆነውን የዚህ ካንሰር በሽታ ተጋላጭነትን በመቀነስ እንዳንያዝ ይረዳናል ተብሏል። በዩናይትድ ስቴትስ ብሔራዊ የካንሰር ኢንስቲትዩት የተደረገ ጥናት እንዳመለከተው በወር 21 ጊዜ ወይም ከዚያ በላይ ኢጃኩሌት የሚያደርጉ ወንዶች በወር ከ4 እስከ 7 ጊዜ ኢጃኩሌት ከሚያደርጉ ወንዶች ጋር ሲነጻጸሩ በፕሮስቴት ካንሰር የመጠቃት እድላቸው በአንድ ሶስተኛ ያነሰ ነው። ይህም የወሲብ ግንኙነት ለወንዶች ከሚሰጧቸው ትልልቅ ጥቅሞች ውስጥ አንዱ ነው። አራተኛው ጤናማ የወሲብ ግንኙነት እንቅልፍን ያሻሽልልናል። በእንግሊዝ ሀገር ውስጥ ወደ 16 ሚሊዮን የሚጠጉ ጎልማሶች በተወሰነ አይነት የእንቅልፍ መዛባት ችግር ይሰቃያሉ። ከነዚህ ውስጥም አብዛኛው በመደበኛ የግብረ ስጋ ግንኙነት ሊሻሻል እንደሚችል ጥናቶች ያረጋግጣሉ። ምክንያቱም በጾታዊ ግንኙነትና ኦርጋዝም ወቅት በአንጎል ውስጥ ኦክሲቶሲን፣ ዶፓሚንና ኤንዶርፊን የተሰኙ ኬሚካል ንጥረ ነገሮች ይለቀቃሉ። እነዚህ ሁሉ ሆርሞኖች ሲጣመሩ እንቅልፍ እንዲሰማን ያደርጋሉ። በተጨማሪም በወሲብ ወቅት በሴቶች የኤስትሮጅን መጠን ይጨምራል። ይህም የእንቅልፍ ሁለትን እንደሚያሳድግ ታይቷል። በሌላ በኩል ደግሞ በወንዶች ውስጥ ፕሪፍሮንታል ኮርቴክስ የተሰኘ ለንቃተ ህሊናና ለአእምሮ እንቅስቃሴ የሚረዳው የአንጎል ክፍል ከኦርጋዝም በኋላ እንዲያርፍ ስለሚደረግ ለመተኛት ይረዳቸዋል ማለት ነው። ስለዚህ የግብረ ስጋ ግንኙነት የእንቅልፍ ሁለትን በማሻሻል ጤናማ እንቅልፍ እንዲኖር ያደርጋል። ጤናማ እንቅልፍ ደግሞ ለአእምሮ ጤናና ለስኬታማ ህይወት ጉልህ ሚና እንዳለው ጥናቶች ያረጋግጣሉ። አምስተኛው ስትሬስ ወይንም ውጥረትን ይቀንሳል፣ ህመምንም ያስታግሳል። ስትሬስ ሁሉንም አይነት የጤና ችግሮች ሊያስከትል ይችላል። ከራስ ምታት፣ እንቅልፍ ማጣት፣ ጡንቻ ውጥረትና የሆድ መረበሽ እስከ ከባድ የጤና እክሎች እና ዲፕሬሽን ሊያስከትል ይችላል። በባዮሎጂካል ሳይኮሎጂ ውስጥ የታተመ ጥናት እንደሚያሳየው ዘወትር የግብረ ስጋ ግንኙነት የሚፈጽሙ ሰዎች ከጭንቀት ጋር የተያያዘ ደም ግፊት ተጋላጭነታቸው ከማያደርጉ ግለሰቦች ያነሰ ነው። ስድስተኛው የአእምሮን የማስታወስ ኃይል ይጨምራል። በጾታዊ ባህሪ ላይ የታተመ አንድ ጥናት እንደሚያመለክተው ተደጋጋሚ የግብረ ስጋ ግንኙነት የሴቶችን የማስታወስ ችሎታ ያሻሽላል።
ቃላትን ከማስተዋወስ ራዎች የተገኙ ጥቶች እንደሚያሳዩት ዮሴፍ ግንኙነት የፈጸሙ ሴቶች የተሻለ የማስተዋወስ ችሎታ አላቸው። ይህ ምናልባት በመማርና በማስተዋወስ ውስጥ የሚሳተፈው የአንጎል ክፍል የሆነው ሂፖካምፓስ በጾታዊ ግንኙነትም ውስጥ በመሳተፉ ነው ተብሏል። ሰባተኛውና ሌላው በጥናት የተረጋገጠው የጤና ጥቅም የግብረ ሥጋ ግንኙነት እድሜን ይጨምራል። በቢኤምጂ የታተመ ጥናት ከ45 እስከ 59 እድሜ መካከል ያሉ ወደ 1000 የሚጠጉ ወንዶችን ሞት ከ10 ዓመት በላይ ለሚሆን ጊዜ ተከታትሎ በጥናቱ እንዳተተው ተደጋጋሚ ኦርጋዝም ያደረጉ ወንዶች ላይ የመሞት እድላቸው ከሌላቸው ወንዶች አንጻር በ50% ያነሰ መሆኑን አረጋግጧል። ይህም የግብረ ሥጋ ግንኙነት እድሜን እንደሚጨምር ትልቁ ማሳያ ነው። ስምንተኛውና የመጨረሻው ለራስ ከፍ ያለ ግምት እንዲኖር ያደርጋል፣ ማለትም ሰልፍ ስቲም ይጨምራል። በተደጋጋሚ የግብረ ሥጋ ግንኙነት መፈጸም ከሚያስገኛቸው አካላዊ ጥቅሞች ባሻገር ለራስ ከፍ ያለ ግምት መስጠትን የመሰለ ትልቅ የስሜት ጤንነትን ይጨምራል። በማህበራዊ ሳይኮሎጂና ስብዕና ሳይንስ ላይ የታተመ አንድ ጥናት እንደሚያሳየው ከኮሌጅ ተማሪዎች መካከል የግብረ ሥጋ ግንኙነት የፈጸሙ ካልፈጸሙ ተማሪዎች ጋር ሲነጻጸሩ ከፍ ያለ የስሜት ጤንነት ደረጃና በራስ መተማመን ስሜት እንዳላቸው ተናግሯል። ስለዚህ አብዛኛው ሰው እንደሚያውቀው የግብረ ሥጋ ግንኙነት የውስብ ስሜትን እርካታ ብቻ የሚሰጥ ሳይሆን ከላይ የተጠቀሱ በሳይንስ የተረጋገጡ የጤና ጥቅሞች ያሉትና በሳይንስ ያልተረጋገጡ ሌሎች ብዙ ጥቅሞችም ያሉት በመሆኑ ለሰውነታችን በእጅጉ ይመከራል። ነገር ግን ሊደረግ የሚገባው ጥንቃቄና ሊወገድ የሚገባው ነገር ልክ የሆነ የግብረ ሥጋ ግንኙነት ነው። እሱም ለተለያዩ ኢንፌክሽኖች የሚያጋልጥ በመሆኑ ፈጽሞ መወገድ አለበት። ውድ የቻናሌ ቤተሰቦች፣ የዛሬው ቪዲዮ ይህን ይመስል ነበር። ለተለያዩ የጤና ምክሮች ኮመንት ላይ ማናገር ትችላላችሁ። ቪዲዮውን ላይክ ማድረግ እንዲሁም ለትዳር አጋራችሁ ሼር ማድረግ እንዳይረሳላችሁ። ሀሳብ አስተያየታችሁን ኮመንት ላይ አጋሩኝ። እስከ ቀጣይ ቪዲዮ መልካም ቆይታ ይሁንላችሁ። ባይ ባይ።